በጣም የሚገርም ወርሺፕ ነበረን። በጣም እግዚአብሔር ይመስገን ትልቅ ጊዜ ነበረን ሲንጸልያለን። አባት እግዚአብሔር ወይ እናመሰግናለን፣ አንተ እዚህ ስላለህ እናመሰግናለን። ይህን መልካምና ታላቅ ጊዜ ስለሰጠህን ተመስገን። በዚህ ሰዓት ደግሞ በጌታ በኢየሱስ ክርስቶስ ስም ቃልህን በኢየሱስ ክርስቶስ ስም ላክልን። ቃሉን ላከ ፈወሳቸው እንደሚል በጌታ በኢየሱስ ክርስቶስ ስም ዛሬ ያንተ ቃል ይላካል። በኢየሱስ ስም እኛ እንፈወሳለን፣ እንድናለን በጌታ በኢየሱስ ስም አሜን። ሃሌሉያ። የእግዚአብሔር ቃል መጥቶ ዝም ብሎ መሄድ የለም። አሜን። የእግዚአብሔር ቃል ከመጣ ሁሉ ጊዜ ፈውሳለህ። ሃሌሉያ። ባለፈው ጊዜ የእግዚአብሔር እኔ የእግዚአብሔር ወራሽ ነኝ በሚል ርዕስ ተነጋግረን ነበረ። ዛሬ እሱን ነው የምቀጥለው፣ ፓርት 2 ማለት ነው። ሁለተኛውን ክፍል እኔ የእግዚአብሔር ወራሽ ነኝ የሚለውን ስናይ ባለፈው ትዝ ካላችሁ መግቢያው ላይ አንድ ነገር ተናግሬ ነበረ። አንድ ሰው በዚህ ሀገር ውርሱን የማያውቅ ሰው የ$300 ሚሊዮን ውርስ እያለው እሱ ግን ሆምለስ ሆኖ በብሪጅ ላይ እንደሞተ ታስታውሳላችሁ አይደል ታሪክ። ስለዚህ ውርስን ማጥናት ትክክለኛ ስብከት ነው ማለት ነው። እግዚአብሔር ይመስገን። ውርስን ደግሞ ዲፋይን ስናደርገው ባለፈው ጊዜ ኤር ወር ሰክሴሽን የሚለውን በኢትዮጵያ ቋንቋ አልጋ ወራሽነት፣ የነገስታትን ስልጣን ወደ ልጆች ሲተላለፍ ማለት ነውና፣ በዲክሽነሪ ደግሞ በተጨማሪ በርት ራይት ጄኔቲክ ካራክተር በሙሉ እነዚህ የልጅነት መብት፣ እንደገና ደግሞ የንብረት ባለቤትነትን የመውረስ መብት፣ ሰው ሲሞት ለልጆቹ ወይም ለዘመዶቹ የማውረስ መብት እያለ በህግ የሚተላለፍ ማንኛውም ነገር መብት፣ ይሄ በሙሉ የወራሽነት መብት ነው። ይህ በሙሉ ሲጠቃለል ታዲያ በክርስቶስ ኢየሱስ እነዚህ ነገሮች በመጽሐፍ ቅዱስ እውነት ናቸው። አሜን። በኢየሱስ ክርስቶስ አማኝ መሆን ማለት መውረስ ማለት ነው። አሜን። በጣም ደስ የሚል ነገር ነው። መውረስ መቻል ማለት መልፋት የለ፣ መውጣ ውረድ የለበት፣ ውሰደው ማለት ነው። ሃሌሉያ። ልጅ ስለሆንክ ምን ሆን ውረሰው፣ ውሰደው። እግዚአብሔር ይመስገን። ይሄ በጣም ትልቅ ልናጠናው የሚገባን የመጽሐፍ ቅዱስ እውነት ነው። ከምንወርሳቸው ነገሮች እንደ ምሳሌ አንዳንድ ነገሮችን ተናግሬ ነበረ። ጌታ ኢየሱስ ክርስቶስ ስለ እርሱ ትንቢት ሲነገር ምን አለ? ጠይቀኝ፣ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጥሃለሁ ብሎት ነበረ። አሕዛብን ለርስትህ፣ ርስት አንዱ ጌታ ፕሮሚስ የተደረገለት አሕዛብ በሙሉ ርስትህ ይሆናሉ። የምድር ዳርቻ ትንሽ ቀበሌ አይደለም፣ ትንሽ ህዝብም አይደለም፣ ትንሽ ቦታም አይደለም። የምድር ዳርቻ ያንተ ልጅ ሆነ። ለምን ሲል ባል አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁና ከተወለድክ ውረስ። ሃሌሉያ። እስኪ አጨብጭቡ ለዚህ። ከተወለድክ ውረስ። እግዚአብሔር ይመስገን። ይህ አንዱ የመጽሐፍ ቅዱስ እውነት ነው። ከዚህ ቀጥሎ ደግሞ አይተን ነበር ያየነው ምንድን ነው? በብሉይ ኪዳን ዘመን እስራኤሎቹ ግብጽ ወጥተው ከባርነት አገር ወጥተው ወደ ከነአን ሲሄዱ የአገሮችን ስም ዘረዝር ነበር። የህዝቦችን ስም አማሌቃውያን፣ አሞራውያን፣ ኢያቡሳውያን፣ ከነአናውያን እያለ ይዘረዝራል። እነዚህን ህዝቦች የገነቡትንም ግንብ የሰሩትንም ቤት ሄደህ አሜን። የእውነት እኮ ነው። የሚገርም ነገር ነው። እግዚአብሔር ሄዳችሁ ውረሷቸው አላቸው። እንደውም አለ የብቻ አይደለም፣ ያልተከላችኋቸውን ወይኖች፣ ያልማሳችኋቸውን ጉድጓዶች፣ አሜን፣ ያልሰራችኋቸውን እስከ ሰማይ ጠቀስ የሆኑትን እንደነ ኒውዮርክ አይነት ከተሞች አሜን ውረሷቸው አላቸው። ይሄ በጣም የሚገርም ነው። እግዚአብሔር በማውረስ ያምናል። አሜን። ደስ አይልም? ሳያሰራ በማውረስ ያምናል። ለዚህ ነው የዳነው ራሱ ሳንሰራ ሳንለፋ። ልጅ ከሆንክ ወራሽ ነህ። ለዚህ ዘመንም ለሚመጣው ዘመንም ልጅ ነህ። ውረስ። በምን? በነጻ። አሜን። ደስ አይልም? ይህ እኮ በጣም ያስጨበጭባል። አሜን። እግዚአብሔርን ብቻ በዚህ አላቆመም። ህዝቦቹ በምርኮ ሀገር ከሄዱ በኋላ ትዝ ካላችሁ ብሩን ወርቁን በዝብዘው ይሄዱ ነበር። የኢየሩሳሌምን የአይሁዳውያንን ንብረት በዝብዘው ወስደው ደብቀውት ነበረ። እና እግዚአብሔር ምን አለመሰላችሁ ከምርኮ ሀገር ሲመለሱ ወደ ኢየሩሳሌም ሲመለሱ እንደዚህ አለ። እኔ አለ እግዚአብሔር
የወረሱትን የወሰዱትን ድሮ የበዘበዙትን በሙሉ ምን አረጋለሁ? አወርሰዋለሁ። ብሩም ወርቁም የማን ነው? የኔ ነው። አሜን። ስለዚህ ብሩንም ወርቁንም እንደገና እሰጣቸዋለሁ። ቤተ መቅደሱም ይሰራል። ይሄ በጣም የሚገርም ነገር ነው። ያወረሳቸው በአዲስ ኪዳን ሲመጣ ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ በርሱ ድህነት እናንተ ባለ ጠጎች ተሆኑ ዘንድ እርሱ ስለ እናንተ ምን ሆነ ይላል? ድሃ ሆነ። በርሱ ድህነት እናንተ ባለ ጠጎች ተሆኑ ዘንድ። አሜን በሉ እስኪ። ዋው ደስ አለኝ። በርሱ ድህነት እናንተ ሚዲየም ይሄ ምንድነው? ሚድል ክላስ እንድትሆኑ አይደለም። አሜን። ባለ ጠጎች እንድትሆኑ ምን ሆናችኋል? ተደርጋችኋል። እግዚአብሔር ይመስገን። ይሄን መጽሐፍ ቅዱሳችን ይነግረናል። ዛሬ ምን ቀጥለው ያንን ሰክ ሁለተኛው ፓርት ነው። ሃሌሉያ። የእግዚአብሔር እኔ የእግዚአብሔር ወራሽ ነኝ ክፍል 2። የእግዚአብሔር ወርሳችን እግዚአብሔር በክርስቶስ ያወረሰንን ለመውረስ የመጀመሪያው ከኛም ይሄንን ባለፈ ያየነው ምን ነበር? መውረስ ምን ይችላልቸውን ነገሮችን ወይም የወረስናቸውን በክርስቶስ ግን سنወርስ በሙላት በህይወታችን እንዲገለጹ ምን ማድረግ አለብን? በክርስቶስ ያገኘናቸውን መብቶች ወይም ወርስ ወደኛ በህጉ መሰረት አመን እንድንጠቀምባችሁ ምን ማድረግ አለብን? የመጀመሪያው የኋላችንን እየረሳን አእምሮአችንን እናደሳለን። አመን በሉ እስኪ። ለምን እንደሆነ ታቃላችሁ? የዚህ ትልቁ ኤግዛምፕላችን ወይም ምሳሌያችን ሐዋርያው ጳውሎስ ነው። የኋላዬን እየረሳው ወደፊት ያለውን ለመያዝ ምን አረጋለሁ? እዘረጋለሁ። አሜን። እዘረጋለሁ ወደፊት። ለምን? ወደ ኋላ የሚያስበው ነገር ነበር ወደ ኋላ የሚስበው። ያን ግን ከዚህ ቀን በኋላ ወደ ኋላ የሚባል ህይወት የለኝም። አሜን። ደስ አይልም? ምን እንደሆነ ታቃላችሁ? ዘዘረዘራቸው አንደኛ አለ ፈሪሳዊ ነበርኩኝ። ፈሪሳዊ ከገማሊያ ስር የተማርኩኝ በትምህርት በጣም በፈሪሳዊ ትምህርት ትልቅ እውቀት ያለኝ ሰው ነኝ። ይሄ ምን ያረጋኛል? ያስመካኛል። በዘመኑ በጣም ምን ይበላችሁ PhD በPhD በላው ላይ ነበር ማለት ነው። እና ምን አለ ጳውሎስ? ይሄ እንደ ጉድፍ አመን። ይሄ ምክንያቱም ማርኩን እንዳልይዝ የሚይዘኝ ነገር ወደፊት እንዳልዘረጋ የሚያረጋኝ ነገር ይሄ በሃይማኖት በሃይማኖት ላይ የተደራረበው ነገር ነውና እርሱን ወደኋላ እጥለዋለሁኝ አለ። አሜን በሉ እስቲ። የሚገርም ነገር ነው። ተመልሼ መጣበታለሁ። ሁለተኛ ደግሞ ጳውሎስ ሲናገር እኔ የብንያም ዘር ነኝ ከእብራዊም እብራዊ ነኝ እያለ በዘሩ ይመካ ነበር ጳውሎስ። ማለት ያስመካል የነሱ ዘር መሆን በዛ ዘር ውስጥ መገኘቱ። ግን አለ ይሄንንም እንደ ጉድፍ እጥለዋለሁ። አሜን። ለምን? በክርስቶስ ኢየሱስን የትንሳኤውን ኃይል አውቀ ዘንድ ወደፊት ዘረጋለሁ አለ። አሜን። የኋላ ታሪካችን በጣም እኛ ስለ እርስት የድሮቹ ካልሆኑ በሰቀረ እርስት የሚለው ቋንቋው ራሱ ከኛ ህብረተሰብ ወጥቷል። በተለይ ደግሞ እዚህ ሀገር ስትመጡ ደግሞ እርስት አንዳንዴ በሌጋሌ ካልሆነ ዲሞክራሲ ባለበት ሀገር ብዙ ጊዜ ስለ እርስት ሲወራ ብዙ ጊዜ የነገስታት ታሪክ ወይም ደግሞ ምንድነው የድሮቹ የሮያል ፋሚሊ ሲስተም ላይ ነው እንጂ እዚህኛው ላይ ብዙ አናየው። ለምሳሌ ፕሬዝዳንት በየጊዜው ነው እዚህ የሚመረጠው። በሮያል ፋሚሊ ግን የልጅ እያለ ይቀጥላል። አሜን። ይሄኛው ግን እንደዚህ ነው። እግዚአብሔር አባታችን ልጅ ወለደ፣ ክርስቶስን አነገሰ፣ በክርስቶስ የተወለዱት ደግሞ ይነግሳሉ። የሚገርም ነው። የኋላ ታሪክ የሚባል ነገር እኛ የተማርነው ምንድነው? ይሄ በርስት ሳይሆን በወዛደር። ወዛደር ምን ማለት ነው? ወዛደር ምንድነው ጉሌ? አዎ በወዝህ ብላ በላብህ ብላ ነው የምናቀው። ወዛደር ላባደር አታስተውስም ይሄ ነገር? ትንሽ አሻሻል ነው መስራቸው ደግሞ ሰርቶ አደር በመስራት ነው የምታምነው ሁሉም በቃ በህግ። እና አሁን ደግሞ የድሮን ቋንቋ ቀይረው አርብቶ አደርም ተጨምሯል ደግሞ አሁን ሁሉም የሚያድረው በምንድነው? ሁሉም የሚያድርበት አለችው ትንሽ። አሁን ግን በእግዚአብሔር በክርስቶስ የሰጠንን አምኖ አደር የሚባል ሰው አለ። አሜን በሉ እስኪ። ለዚህ አጨብጭቡ። ሃሌሉያ አሜን።
አምኖ አደርና ነንኛ እግዚአብሔር ይመስገን ስናምን ሰማይ የኛ ሆነ ሃሌሉያ አሜን ስታምኑ እኮ ነው የሆነ ይሄ ከዚህ በኋላ ለፍቶ አደር የሚባል ወዛ አደር የሚባልኛ አሜን ሃሌሉያ አሜን ብልጽግናችንም እኛ የሚሰራው እንደዚህ ነው በእምነት ነው የሚሰራው ሃሌሉያ ፈሪሳውያን ይሄ ምስጢር ስላልገባቸው ይለፉ ነበርና ስለሚለፉ ህግ ለማክበር እጃቸውን ሲጣጠቡ አልጋቸውን ሲያጥቡ ክርስቶስ ሲመጣ በነፃ ነው ህይወት አላቸው ይሄ እንዴት ይገባል አረባካችሁ ነው የኋላ ታሪካችሁ እርሱ ነው አሉ ፈሪሳው ሌሎቹ አዛብ ግን እንደ ህፃን ይላል መጽሐፍ ቅዱስ የእግዚአብሔር መንግስት እንደ ህፃን የማይቀበላት አይገባባትም ይላል የእግዚአብሔር መንግስት መቀበል ከፈለጋችሁ እንደ ህፃን አሜን አሜን ህፃን እንካስትር አሜን ሃሌሉያ ብርቱካን እንካ አሜን ሙዝ እንካ አሜን አሜን እንካስት ህፃን ሁሉ የሚሰጠውን ይቀበላል እግዚአብሔር መስገን እኛ ቤት ጽድቅንታ አሜን ፈውስ አለ አሜን ሃሌሉያ ድል አለ አሜን ብልጽግና አለ አሜን ለዚህ እግዚአብሔር መስገን እንደዛ ነው ኩምሎ የሚገርማችሁ ነገር የመጣው እግዚአብሔር በክርስቶስ ያገኘን ጮክ አሜን አሜን ሃሌሉያ ይሄ ወተኛ ነገር ነው እግዚአብሔር እንደ ህፃን እያሸበሸበን ነው እግዚአብሔር ተመሰገን እንቀበለው ጳውሎስ እዚህ ቦታ ላይ የኋላ የሚላቸውን እነዚህ የፈሪሳውያን ወደ ኋላ ያስቀሩት ሰዎች ፈሪሳውያን በዚህ ምክንያት ነበር በኢየሱስ ክርስቶስ ዘመን እንደዚህ አይነት ግሩፖች ነበሩ ፈሪሳውያን ሰዱቃውያን በአማርኛ ላቀውም ግን ኤሰንስ የሚባል ሌላ ግሩፕ ነበር ቀናተኞች ወይም ዚሎትስ እንደገና ሄሮዳውያን ሳማሪያውያን እንደዚሁ ማዛቦች ነበሩ ከነዚህ ውስጥ በዋናነት ክርስቶስ ጋር ሁሉ ጊዜ ፋይት የሚያደርገው ማን ነበር ፈሪሳውያን በተለይ በገሊላ አካባቢ እነዚህ ሰዎች ይፋይት ያደርጉት ነበር እና እሱ ስለ ርስት ያወራል ስለ ሞሮስ ያወራል ስለ ዘላለም ህይወት ያወራል ስለ በረከት ያወራል ስለ ፈውስ ያወራል እነሱ ስለ ህግ ያወራሉ ክርስትና ከመልፋት ወደ ማመን ተዘዋውሯል አሜን በሉስኪ አሜን ይሄ የመልፋት ዘመን ፋሽኑ አልፎበታል አሜን ሃሌሉያ እግዚአብሔር ይመስገን አሁን ኑሮ በእምነት ኑሮ በዘዴ የሚባል የድሮ ታሪክ ነበር አይደል ተቀይሯል እግዚአብሔር የተመሰገነ ይሁን ሃሌሉያ ከዚያ በኋላ እነዚህ እንዳይሆኑ አለ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሲናገር እንደዚህ አይነት ሰዎች ኢቭን ዛሬ አለ የብሉይ ኪዳን በተነበበ ጊዜ ያ መጋረጃ ምን ይሆናል ይላል ይጋረዳቸዋል ይላል ለምን በብሉይ ኪዳን ዘመን ብዙ ነገር ተነግሯቸው ነበር ይህ አዲስ ኪዳኑ ግን እውነተኛው ነገር ሲመጣ ወደ ክርስቶስ ዘወር ባልን ጊዜ ወደ ክርስቶስ ዘወር ባልን ጊዜ ምን ይሆናል ይላል መጋረጃው ይወሰዳል ይላል አሜን በሉስኪ ከዚህም የተነሳለ እኛ የክርስቶስን ፊት በመጋረጃ በማይከደን ፊት እያበለጨለጭን ከክብር ወደ ክብር ምን እናረጋለን እንለወጣለን ይላል ሃሌሉያ የእውነተኛ ነገር ነው ስለዚህ የሚጋረደን ነገር ሃይማኖተኝነት ከኛ መወገድ አለበት ሁለተኛው ጳውሎስ የብንያም ዘር መሆነን ሽራለው ለምን እኔ በክርስቶስ አዲስ ፍጥረት ሆኛለሁ አሜን በሉስኪ ለርስት ያበቃኝ ነገር በክርስቶስ ምንድነው ዘሬ ተቀይሯል ለምን ተቀላችሁ መጽሐፍ ቅዱስ እናንተ ከመጠፋ ዘር ምን ሆናችኋል ተወልዳችኋል ከመጠፋ ምን ዘር ማለት ምን መሰላችሁ ዘር ማለት በግሪክ ቋንቋ ስፐርማ ማለት ልክኛ በባዮሎጂ ስፐርም ምን ነው ማለት ነው ከእግዚአብሔር ሊትራሊ ከእግዚአብሔር በሱዘር ውስጥ ተላልፈን በቃሉ መሰረት ከመጠፋው ዘር ምን ተደርገናል ተወልደናል ከተወለድክ ደግሞ ምንድነው ወራሽነህ ልጅ ከሆንክ ምንድነው ወራሽነህ እግዚአብሔር ይመስገን በሰላም እንደሄ አያስጨበጭም እንደሄ ሃሌሉያ አሜን የሚገርም ነገር እኮ ነው ከዚህ የተነሳ ለጳውሎስ ስኩዌትስ የለም ግሪክ የለም አይሁድ የለም ወንድም የለም ሴትም የለም አማራም የለም ኦሮሞም የለም ኤርትራዊም የለም ኢትዮጵያም የለም ነጭም የለም ጥቁርም የለም አሜን በሉስኪ የሚያስጨበጭባል ሃሌሉያ ምንም የለም አለ ለምን ከማይጠፋ ዘር አንድ ዘር ሆነን ስለተወለድን የማይጠፋው ዘር በእኛ ህይወት ጎልቶ ይወጣል
እንደዚሁም በዚህ ዘር መሰረት ወራሾች ነን አለ። ሃሌሉያ። የሚገርም ነገር ነው ጳውሎስ የተናገረው። ስለዚህ ከዚህ በኋላ መዳን ሲናገር ጳውሎስ ሲናገር ስለ መዳናችን በክርስቶስ ስላገኘ ነው። ሮሜ 10 ላይ ሲናገር ኢየሱስ ክርስቶስን ከሙታን አሜን አሜን። ኢየሱስ ክርስቶስን በሮሜ 10 መሰረት ሲናገር ምን ይላል? ኢየሱስ ክርስቶስን ከሙታን እንዳስነሳው በታመን አሜን ጌታ እንደሆነ ባፈ ብትመሰክር ምን ታረጋለህ? ትድናለህ ማለት ሶቸሪያ ማለት በግሪክ ቋንቋ መዳን ማለት just ትድናለህ፣ መንግስተ ሰማይ አንድ ቀን ትገባለህ ማለት ብቻ አይደለም። ትድናለህ ማለት ትድናለህ፣ ከኃጢአት ትድናለህ፣ ከበሽታ ትድናለህ፣ ከጥፋት ትድናለህ። አሜን በሉስኪ። ሃሌሉያ። ከሚመጣው ቁጣ ትድናለህ ማለት ነው። ሶቸሪያ ማለት በእኛ ወደ እንግሊዝኛ ሲተርጎም ሳልቬሽን ማለት ምን ማለት ነው? salvation, recovery, healing, deliverance ይሄ በሙሉ በክርስቶስ ያገኘነው ነው። ስለዚህ አንቀንስም፣ እግዚአብሔር ይመስገን። አሜን። ለማንም አንቀንሰው። ይቺኝ ብቻ ይጅን እንደው ከዳንኩ ይበቃኛል፣ ከዳንኩ ይበቃኛል ስትሉ ግማሹን አይቀንስም። አሜን። ሃሌሉያ። ለምን ሙሉ ማንከለከላችሁ? ቡፌ ተሰጥቶ ለምን ቁንጥር ቁንጥር የለም? አትግደረደር፣ እግዚአብሔር ይመስገን። የተሰጠን አሜን እያልክ ተቀበላለህ። ሃሌሉያ። ከተሰጠን ነገር በሙሉ እንወስዳለን። አሜን። መዳን ማለት ያ ማለት ነው። በክርስቶስ መዳን ማለት ይሄ አንዱ ያገኘነው ርስት ነው። እነዚህ በሙሉ በርስታችን ውስጥ ተካተዋል። ይሄ ብቻ አይደለም። መጽሐፍ ቅዱስ ሲናገር ኤፌሶን 1:3 ላይ ምን ይላል? በክርስቶስ ኢየሱስ ምን አደረገን ይላል? ባረከን ይላል። እስኪ ባረከኝ በሉ። ሃሌሉያ። አሜን። ባረከን ይላል። ብለስድ አደረገን። ብለስድ ማለት በመጽሐፍ ቅዱስ ዲክሽነሪ ቋንቋ ብለስድ የሚለው ቃል ሲተረጎም ጀስት ጌታን አገኘው በቃኝ ማለት አይደለም። ብለስድ ማለት ይሄን ሁሉ ዝርዝር ይጨምራል። ብለስድ ማለት በፕሮስፐሪቲ ብልጽግና፣ ጆይ የማይነገር በጣም የላቀ ደስታ፣ ፌቨር ሞገስ ማለት ነው። እግዚአብሔር ይመስገን። ሳንክቲፊኬሽን መንጻት፣ ሰክሰስ መሳካት፣ ፕሮቴክሽን መጠበቅ፣ እነዚህ ሁሉ ምንድናቸው? መባረክ ናቸው። አሜን። እነዚህ ሁሉ ምንድናቸው? መባረክ ናቸው። እነዚህ አብረው እዛ ፓኬጅ ውስጥ ተጨምረዋል። አሜን በሉስኪ። ይሄ ፓኬጅ ምንድነው? እየከፈትከው የተጨመረልን ነገር ነው። እየከፈትን ምን ወስደው ሳይጨመር መጽሐፍ ቅዱስ ከዚህ ሳይቀነስ ማለት ነው። መጽሐፍ ቅዱስ ይላል መሰላችሁ በዚህ በተጻፈው ህግ ላይ አትጨምር አትቀንስ። መቀነስ አይሰራም። እግዚአብሔር ይመስገን። እግዚአብሔር ለነገሩ መቀነስ የሚባል ቋንቋ ድሮም ተናግሮ አያውቅም። እቀንስብሃለሁ ብሎ ተናግሯል አላለም። እንደውም እጨምርልሃለሁ ብቻ እኮ አይደለም ያለው፣ አበዛሃለሁ። እስኪ አሜን በሉ። አያስጨበጭብም እንዴ? የሚገርም ነገር እኮ ነው። እቀንስሃለሁ የለ፣ አካፍልሃለሁ የለ፣ እደምርሃለሁ አይደለም ያለው። እያበዛው አበዛሃለሁ። እግዚአብሔር የተመሰገነ ይሁን። ዳር ኢዝ መጽሐፍ ቅዱስ ቋንቋ ይሄ ነው። የመጽሐፍ ቅዱስ ቋንቋ እያበዛው አበዛሃለሁ፣ እየባረኩ ባረካሃለሁ። አውል መልቲፕላይ ዩ ጉድ እኮ ነው። አንዱን ሰው መልቲፕላይ ሲያደርገው መልቲፕሊኬሽን በጣም የሚገርም ቋንቋ እኮ ነው። አሜን። አንድ ብለህ 1 times 2 2 ነው 3 እና 2 times 2 4 የሆነ 4 times 4 16 ይዘላል። አሜን በሉ እስኪ። የእግዚአብሔር ካልኩሌት 16 times 4 ስትል 100 ውስጥ ገብቶ ይጠብቃል። አሜን። እግዚአብሔር በቤታችን መባዛትን ያደርጋል። እስኪ አጨብጭቡ። እግዚአብሔር ይመስገን። መባዛት ይሰራል። አሜን። እኔ ሲሰራልኝ አይቻለሁ። እግዚአብሔር የተመሰገነ ይሁን። ጉሌ ሳምንት ለት እየተናገረ ነበር እንዴት እንደተባዛለት። እኔም በህይወቴ በሙሉ በምድረ በዳ ሳልፍ ማለት በድሮ ቋንቋ ማለት ነው። ከዛ እግዚአብሔር ምን አለው? እግዚአብሔር ብር ያስፈልገኛል ብዬ በደም ጸልያለሁ። እግዚአብሔር የተመሰገነ። ወራሽ አይደለሁኝ። የሚገርመው ብሩ በመንገድ ላይ አገኛለሁ። አይገርማችሁም? የሚገርም ነገር እኮ ነው።
እግዚአብሔር በመንገድ ላይ ብር ይልካል። እግዚአብሔር ተመሰገነ ይሁን። ይሄ በጣም የሚገርም ታሪክ ነው። እኔ ማአት ነገሮች ናቸው እንደዚህ ያለፉብኝና አንድ ጊዜ ብቻ አይደለም። ለምን? እግዚአብሔር በማባዛት ስለሚያምን ብዙ እግዚአብሔር ይመስገን። ብዙ ፍቅሩ ብዙ ምህረቱ ብዙ ቸርነቱ አቆመን በቤቱ። ሃሌሉያ አሜን። እግዚአብሔር ተመሰገነ ይሁን አሜን። እስኪ እንደዚህ እንላለን፣ እኔ እንላለን በክርስቶስ ኢየሱስ ከእግዚአብሔር ተወልጃለሁ፣ ዘሬ ተቀይሯል፣ የእግዚአብሔር ወራሽ ነኝ። አሜን ሃሌሉያ። እግዚአብሔር ተመሰገነ ይሁን። ሁለተኛ ማድረግ ያለብን ስለ ርስታችን ቃሉን ማጥናት አለብን። አሜን በሉ እስኪ። በዚህ ዘመን ብዙ የሚጠና ነገር አለ፣ ስለ ርስታችን ግን ቃሉን ማጥናት ትክክለኛ የጥናት ወይም ደግሞ የጎበዝ ተማሪ ማለት ነው። ጎበዝ ተማሪ በጣም ክሬቲቭ ነው። እኔ አስተማሪ ሆኜ አውቃለሁ። ያው ማለት ብዙ አመት አስተምሬያለሁ ማለት ነው። እና አስተማሪዎች ብዙ ጊዜ ካያችሁ፣ በተለይ በዚህ ዘመን ማለት ነው፣ ራሱ ኢቫሉዌሽን ኤንድ ሜዠርመንት የሚባል ኮርስ አለ በዩኒቨርሲቲ የሚሰጥ። ኢቫሉዌሽን ኤንድ ሜዠርመንት ማለት ተማሪን ለመሸወድ ብላችሁ ጥያቄ እንዳታወጡ ይባላል። የድሮ አስተማሪዎች እንደዛ ስለሚያደርጉ ማለት ነው። እነ ማናቸውን እነ ብሬ እንደዛ ነበር የሚያደርጉት። እና አሁን ስለተቀየረ ያስተማራችኋቸውን ተማሪው ያስተማርከውን ነገር ምን ያክል ታውቆታል ለማለት ስለሆነ በደንብ የነገራችሁ በደንብ አስተምሮ ያስተማራችሁን ጥያቄ ውስጥ አውጡ ተብሎ እንደዛ ነው የአሁኑት ሲስተም። እና ኢቫሉዌሽን ሜዠርመንት የምንማረው እንደዛ ነው። የሚገርማቸው አስተማሪ ከዚህ የተነሳ ይሄ ከገባው ማለት ሁሉ ጊዜ አስተማሪ ፈተና የሚመጣውን ነው የሚናገረው። ተማሪ ግን ብዙ ጊዜ አያውቅም። ብልጥ ተማሪዎች ግን ያውቃሉ። በተለይ በመጨረሻ አካባቢ ሪቪዥን ምናምን ሲኖር ሁል ጊዜ ፈተና ላይ የሚመጣው ነው የሚነገረው። እና ተማሪዎቹ ፈተና ላይ የማይመጣ ነገር ያውቃል። መጽሐፍ ቅዱስ ምን እንዳለን ታውቃላችሁ? እናንተ ከሰው የተለየ ፈተና አልደረሰባችሁም። እንደው የኔ ችግር ልዩ ነው አትበሉ አለና እንዲያውም አለ እግዚአብሔር ምን አለ ከዛ ቀጥሎ ከፈተናው ጋር መጫውን አዘጋጅቶላቸዋል። አሜን በሉ እስኪ። ምንም የትኛውን ፈተና ከባድ ነው እንዴት እወጣለሁ አይባልም። እግዚአብሔር ከፈተናው ጋር መልሱን አጠገቡ ሰጥቶናል። እንደውም እግዚአብሔር ሲፈትን እንዴት ነው ታውቃላችሁ? በመጽሐፍ ቅዱስ እኔ በፊት ሞትና ሕይወትን አስቀምጫለሁ በሕይወት ትኖር ዘንድ ምን አለ ጋር ምርጫ የሚነግር አስተማሪ አይታችሁ ታውቃላችሁ? አሜን በሉ እስኪ። ሃሌሉያ። በእኛ የምታዩት ሰፈራችሁ፣ ህይወታችሁ በሙሉ በምርጫ የተሞላ ነው። የምታዩት ድህነትና ብልጽግና፣ በሽታና ጤንነት እያለ ይቀጥላል። ከዚያ በኋላ በብልጽግና ትኖር ዘንድ ብልጽግናን ምረጥ። አሜን በሉ እስኪ። ምረጥ። እያንዳንዳችሁ ንገሯቸው አጠገባችሁ ላለው ሰው ብልጽግና ምረጥ። እግዚአብሔር የተመሰገነ። ለምን? ህይወት በምርጫ እንዴ! ሃሌሉያ። ህይወት በምርጫ እኮ ነው የተሞላው። እግዚአብሔር ህይወትን ምረጥ ብሎ እግዚአብሔር ተናገረ። ሰዎቹ በምርጫቸው ሞትን እየመረጡ ምድረ በዳ ቀሩ። በምርጫ በአዲስ ኪዳን ምን አለ መሰላችሁ? እውነተኛው ብርሃን ወደ ዓለም ይመጣ ነበረ፣ ሰዎችም ስራቸው ክፉ ነበረና ከብርሃን ይልቅ ጨለማን ወደዱና መረጡ ይላል። የሚገርም ነው። ሰው በጨለማ የሚኖረው እግዚአብሔር ጨለማ ስላለለት አይደለም፣ ስለመረጠ ነው። አሜን። ወደ ህይወታችሁ ሮንግ ነገር ሲመጣ ነው ይሄንን አልመርጥም። እግዚአብሔር ይመስገን። በሽታ ቤቴን ዘግቼብሃለሁ ለዘላለም። አሜን። እግዚአብሔር የተመሰገነ ይሁን። አልሞትም፣ በህይወት እኖራለሁ፣ የእግዚአብሔርንም ስራ እናገራለሁ። አሜን። ዳሪዝ ምርጫ። እግዚአብሔር ይመስገን። እግዚአብሔር ህይወትን ስለሰጠን እንመርጣለን። ለምን? በክርስቶስ ያገኘነውን ነው እኛ ምረጡ የተባልነው እንጂ የጨለማው የኛ ሰፈር እንዲገኝ አይፈቀድለትም። እግዚአብሔር ይመስገን። የሐዋርያት ሥራ ምዕራፍ 20 ቁጥር 32 ላይ ሲናገር የእግዚአብሔር ቃል ምን ይላል መሰላችሁ? ርስትን ሊሰጣችሁ ለጸጋው ቃል አሳልፌ እሰጣችኋለሁ ይላል።
ምን እንደሚሰጣችሁ ርስት። መጽሐፍ ቅዱስ ኃይማኖት አይደለም የሚሰጣችሁ። መጽሐፍ ቅዱስ ምንድነው የሚሰጠን? ርስት ባሉስኪ ርስት ነው የሚሰጠን። በመወለድ የሚገኝ በረከት ርስት ይሰጣችኋልና የጸጋው ቃል ሐዋርያ ሥራ 20:32 ያን ነው የሚናገረን። እንደገና ገላትያ ላይ ሲመጣ ምን ይላል መሰላችሁ? ወራሹ ህፃን ባለበት ዘመን ሁሉ ምንም እንኳን የሁሉ ወራሽ ቢሆን ከባሪያዎች አይለይም። ለምን? ከህግ በታች እንደ ህፃን ወይም ከዓለም የመጀመሪያ ትምህርት በታች ሆኖ ስለሚያድግ የጸጋ ወይም ደግሞ አሁን የምናወራው የርስት ትምህርት ካልገባው በስተቀር ህፃኑ ምንም እንኳን የንጉስ ልጅ ቢሆን ምን ይሆናል ይላል? እንደ ሞግዚት ልጅ በሞግዚት እጅ ሆኖ እንደ ባሪያ ይኖራል አለ። ነገር ግን አለ ጊዜው ሲደርስ። ጊዜው ሲደርስ ማለት ምን ማለት ነው? እዛ ቦታ ላይ ጊዜው ምን ሆኗል? ደርሷል። እንዴት ነው የደረሰው ሲል እግዚአብሔር ከሴት የተወለደውን አንድያ ልጁን ዘመኑ በደረሰ ጊዜ ምን አደረገው? ላከው እና ጊዜው መጣለ። አሜን። ጊዜው ስለደረሰ አንቺ መካን ሆይ ዘምሪ፣ እልል በይና ጩሂ፣ ባልካላት ይልቅ የፈቺቱ ልጆች በስተዋል። ማባዛት የእግዚአብሔር ስራ ስለሆነ ስለዚህ እልል እያለሽ ጊዜ ደርሷል በይ አላት። አሜን በሉ እስኪ። ገላትያ 4 የሚያወራ ያንን ነው። ለምን? ህግ ዘመኑ አልቋል። አሁን ምን ሆኗል? እምነት ምን አድርጓል? መጥቷል። አሜን በሉ እስኪ። እምነት ከመጣ ህይወት መጥቷል። እምነት ከመጣ ብልጽግና መጥቷል። እምነት ከመጣ ድል መጥቷል። ክርስትና ማለት እንደዛ ማለት ነው አላቸው ጳውሎስ። ይሄን ምስጢር ብሎ ይሄንን አጥሮ አላቸው። እንደገና ሲናገር ምን አለ መሰላችሁ? ጢሞቴዎስ ላይ ሲናገር ጢሞቴዎስን ጳውሎስ ሲመስክረው ቃሉን በቅንነት የሚያጠና በአማርኛው ላይ ቃሉን የማያሳፍር ሰራተኛ ሆነ ቃሉን በቅንነት ተናገር ይላል። እንግሊዝኛው ግን ቃሉን ስተዲ አድርግ፣ ቃሉን አጥናው እየከፋፈልክ የኔ ርስት የት ነው ይያልክ ማለት ነው። የብቻ አይደለም ስለ ርስት ሲናገር ጳውሎስ ምን ይላል መሰላችሁ? በጣም ጳውሎስ በአዲስ ኪዳን ከጸለያቸው ከፍተኛውን ጸሎት ጸልይ እንደዚህ አለ። ጳውሎስ ለብዙ ነገር ጸልዮአል፣ ግን ከፍተኛው ጸሎቱ ይሄ ነው። እንዲያውም በደንብ አድርጎ የጸለየው ጸሎት ምን ብሎ የጸለያቸው ኤፌሶን ላይ የልቦናችሁ አይኖች እንዲበሩ። ለምንድን ነው የሚበሩት አለ? ሲበሩ ምን ታውቃላችሁ ያላቸው የመጠራቱ ተስፋ አንድ የርስት ክብር ባለ ጠግነት የት ነው ያለው ነው ያለው። ይሄ በቅዱሳን ዘንድ ያለውን የርስት ክብር ባለ ጠግነት እንድታውቁ። አሜን በሉ እስኪ። የእግዚአብሔር ዲዛይር እንደሆነ ታውቃላችሁ፣ የርስት ክብር ባለ ጠግነትን እንድታውቁ። አይገባችሁም አይደለም። እንደ የሃይማኖት ስብከት ነው። የሃይማኖት ስብከት ወደ ገዳም ሂድ ምንም አይደርም ነው አለ። እግዚአብሔር ጋር ስትመጡ ሰማይ የናንተ ነው። አሜን በሉ እስኪ። ሃሌሉያ። ምን አይነት እግዚአብሔር ነው? አሜን። ወደ ቤታችን ሲመጣ እንደዛ ነው የነገረን። ሁሉ ነገር በክርስቶስ የተደረገ ሁሉ የናንተ ነው እያለ ይህን ርስት ታጠኑ ዘንድ በርቱ፣ አይኖቻችሁ እንዲበሩ እጸልይላችኋለሁ አላችሁ። ለምን ታውቃላችሁ? ሰይጣን የዚህ ዓለምን ሰዎች ይላል አእምሯቸውን አሳወረ ይላል። እነሱም ብቻ አይደለም እዚህም ወደ ክርስትናም ገብተው ደግሞ አይኖቻቸው ገና ያልበሩ ሰዎች አሉ ማለት ነው። ስለዚህ የልቦናቸው አይኖች ፍለድድ ሲሆኑ በመገለጥ ፍለድድ ማለት በክንደ ሰሞኑ ስነው ማለት ነው። 40 ኢንች እነ ፌስ ተፈር 34 ኢንች ነው ዌንችስተር የሚባል ቦታ 40 ኢንች 40 ኢንች ስነው ጥሏል። እና የሚገርም ታሪክ ነው። በመቶ ዓመት ታሪክ ማለት ነው እንደዚህ አይነት የሚጥለው ስነው። ስለዚህ የእግዚአብሔር መገለጥ እንደዚህ እንደስ ነው እያለ ማለት ነው። አሜን። ሲመጣልህ የእግዚአብሔር የርስት ክብር ባለጠግነት ምን እንደሆነ ታውቃላችሁና አጥኑ ይህን የርስት ክብር ባለጠግነት አላቸው። አሜን በሉ እስኪ። አንድ ነገር ልናገር በዚህ ነገር ላይ ታውቃላችሁ፣ በክርስቶስ የሆነልን ነገር ሲነገር ብዙ ጊዜ ትንሽ ነገር ይመስለናል። አንድ ስቶሪ በጣም ልቤን ነክቶት ነበር። ከብዙ ዓመት በፊት አንድ እግዚአብሔር ሰው ሲናገርና አሁን በቅርብ ጊዜ ደግሞ አንድ መጽሐፍ ላይ ተጽፎ አገኘሁትና በጣም ባረከኝ። ምንድን ነው የሆነው? በአንድ አባትና አንድ ልጅ ወደ ጦር ሜዳ መጀመሪያ አባትየው ጦር ሜዳ ሄዶ ይመጣል መጣ እና ልጁ ነበረ። ከዚያ በኋላ አባትና ልጁ ስዕል ይሰበስባሉ፣ አርት የሰዎችን ማለት ነው። በጣም ቢዩቲፉል የሆኑትን ላይክ ለምሳሌ ፒካሶ የሚባል ሰው ታውቁ ከሆነ
ባለም ላይ ታዋቂ ሰዓሊዎች የሳሏቸውን ስዕሎች እንደዚህ መሳሰለ ማለት ነው። ለምሳሌ ዛጋ የሚያምር ማለት ነው። ዝም ብሎ አይደለም እና በጣም በሚሊየንስ በሳዘንስ ነው የሚሰጠው ታቃላቸው አንድ ስዕል እና እነዛን ይሰበስቡ ነበር ለዘመናት። ከዚያ በኋላ ምን ይሆናል? የእናት ሀገር ጥሪ ማለት ነው በኢትዮጵያ ቋንቋ። እዚያ ሀገርም እንዳለው ልጁ ወደ ሚሊተሪ ይጠራና ይሄዳል። ከዛ በኋላ ጦር ሜዳ ያለ አንድ ጓደኛ ነበረው እና አብሮ እየኖሩ ያለ ለአባቱ በየቀኑ ደብዳቤ ይጽፍለታል ሁልጊዜ ማለት ነው። እና አንድ ቀን ደብዳቤው አልተጻፈም፣ ሁለተኛ ቀን ተደገመ አልተጻፈም ይያለ ቀኖቹ እንደዚህ ተራዘሙ። ከዚያ በኋላ ከብዙ አመት በኋላ ከብዙ ቀን በኋላ አንድ ሰው የዚህን አባትየውን ቤት አንኳክቶ መጣ። እና ሲመጣ ምን አደረገ? ልጅህ ያው ሰውየው ምን አለ በቃ ልጄ ስለሞተ እንደሆነ ስለሞተ ነው እንጂ ደብዳቤው ሊቋረጥ አይችልም ብሎ ወስኖ ቁጭ ብሏል። ከዚያ በኋላ ሰውየው ምን አለ? ልጁ ማለት ነው፣ ስላንተ ልጅህ ይነግረኝ ነበረ። እኔ በጦርነት በጦርነት ላይ እያለን እኔን አድናለሁ ብሎ እሱ ተመታና ሞተ። የሚገርመው ስዕል እንደምትሰበስቡ አቃለሁኝ፣ አርትስ እንደምትሰበስቡ አቃለሁ። የልጅህ ስዕል መጨረሻ ላይ የታየው ይሄ ነው። እኔ በጣም ሰዓሊ ባልሆንም ብሎ ልጁን ከነ ፈገግታው ከነ ምኑ ስሎ ስዕል ሰጠው ለአባትየው ማለት ነው። ከዛ በኋላ ከብዙ አመት በኋላ አባትየውም መሞቻው ደረሰና ሊሞት ሲል ተናዘዘ። ብዙ ሰዎች ስዕል መናዘዝ ማለት በጣም የሚገርም ነገር ነው። የምታውቁ ከሆነ ምን አደረገ? ሲናዘዝ ስዕሎቹን ማን እንደሚወስዳቸው ተናዞ ምን እንደሚደረጉ ተናዞ ሞተ። ከዛ በኋላ ጨረታ ወጣ። ስዕሎቹ ወደ ጨረታ ሲመጡ ከሙዚየም ከተለያየ ቦታ ስዕሉ ሊገዛ ብዙ ሰዎች ተሰበሰቡ እና ጨረታ የሚያወዳድረው ሰው የመጀመሪያው ያቀረበው የልጁን ስዕል ነበርና ይህን ስዕል የሚገዛ ሲባል ኖ ይህን ስዕል ማን ይገዛል እያሉ ከዛ በኋላ ሌሎችን ስዕል አውጡ ተባለ። አረ ይህን ስዕል የሚገዛ ምናምን ተብሎ አንድ ልጅ ምን አደረገ? አንድ ድሃ ሰው እኔ እንግዲህ አለ ስዕል ልገዛ ነው የመጣሁት፣ ግን ያለችኝ 10 ብር ነች፣ እኔ እገዛታለሁ እነሱ ከናቋት ይልና $10 አውጥቶ ያችን ስዕል ይገዛል። ከዚያ በኋላ አጫራቹ ጨረታው አበቃለ። ከዛ በኋላ ሁሉ ሰው በንዴት ተናዶ ለምን አበቃ ሲሉት አባትየው ያለው የልጁን ስዕል የገዛ ሁሉንም ስዕል ይውሰድ ብሏል አለ። አሜን በሉ እስኪ። በቃ የልጁን ስዕል የገዛ ሁሉንም ይውሰድ። ይሄ ለእናንተ ምን ይነግራችኋል? ለእኛም ይነግረናል። አሜን። ኢየሱስ ያለው ሁሉም ይውሰድ። እግዚአብሔር የተመሰገነ ይሁን። ክርስትና ማለት እንደዚህ ማለት ነው። ኢየሱስ አለኝ ሁሉንም አለኝ። እግዚአብሔር የተመሰገነ ይሁን። ልጁ ጋር ካላችሁ ያላችሁ ወደ መጨረሻ እየመጣሁ ነው። ከዚህ ቀጥሎ ውርሳችንን የሚያጸናልን ሌላ ነገር ትልቅ ማሰብ ነው። ማለትም ራሳችንን ማነሳሳት። ትልቅ ስናስብ ራሳችንን እንድናነሳሳ ያደርገናል። ብዙ ጊዜ በክርስትና ቤት ያው ተጨማደው መሄድ አጎንብሶ መሄድ የተለመደ ነው። ግን መጽሐፍ ቅዱስ ምን ያልመሰላችሁ በአማርኛው ላይ አንቺ መካን ሆይ እልል በይ ጩሂ የሚለውን ቃል የኢሳይያስ 54ን ሲናገር እንደምታውቃላችሁ በመሴጅ የተባለ ባይብል ምን ይላል? ቲንክ ቢግ ስፕሬድ አውት ተሰራጪ ካስማዎች ይዘርጉ አይደል የሚለው በአማርኛው። በሰፊው አስቢ፣ ትልቅ አስቢ። አሜን በሉ እስኪ። ትልቅ አስቢ። ለምን ትልቅ ስታስቡ ትልቅ ቦታ ትገኛላችሁ። አሜን። በክርስትና ትንሽ ማሰብ ነውር ነው። አሜን። ኃጢአት ምን ያስብላል? እግዚአብሔር የተመሰገነ ይሁን። ለምንድን መሰላችሁ? ያለ ቦታችሁ ነው የምታስቡት። ትልቅ ያሰበ አንድ ሲሪየስ የሆነ ልጅ በመጽሐፍ ቅዱስ አለ። የሚገርም ልጅ ነው። ዛሬ ከመቼው የሚልቅ ስለገባኝ እሱን ብሰብከው ደስ ይለኛል። ይህ የጠፋው ልጅ ታሪክ በጣም ብዙ ጊዜ ተናግሯል፣ ግን ዛሬ በጣም ገረመኝ። ምን እንዳለ ታውቃላችሁ? ከአባቱ ቤት ከጠፋ በኋላ ከእርያዎች ጋር ገለባ ወይም አሰር ይበላ ነበረ ይላል። ከእርያዎች ጋር እና አንድ ቀን ተነስቶ እንዴ ለምን ግን ኦርጋኒክ ፉድ አልበላም አለ። አሜን በሉ እስኪ። የሚገርም ነገር እኮ ነው። አባቴ ቤት ጮማ ይቆረጣል፣ ግን እኔ ለምን አልበላም አለ። ደስ አይልም? ከዚያ በኋላ ቆይ እባካችሁ
ቆራጥ እግዚአብሔር ተመሰገን ትልቅ በማሰብ ማለት ነው ወደ አምሮ ተመለሰ ይላል እንዲገርማችሁ ነገር ወደ አምሮ ሲመለስ ቦታዬ አይደለም ይሄ ሰፈር እኔን አይመጥነኝም አለ እግዚአብሔር ተመሰገን ቦታዬ አይደለም በዘሬም በማንዘሬም እዚህ ቦታ መገኘት የኔ ቦታ አይደለም እግዚአብሔር ተመሰገን በቃ ቆረጠና ትቢያውን አራግፎ ወደ አባቱ ሄደ አባቱ ደግሞ መጣ ይገርማል አለ እንዳሰብከው እግዚአብሔር ተመሰገን ከሁሉ የተሻለ ፍሪዳ እረዱለት እግዚአብሔር ተመሰገን ይሁን ከሁሉ የተሻለ ጫማ አድርጉለት እግዚአብሔር ይመስገን ከሁሉ የተሻለ ቀለበት አድርጉለት እሱ አስቡ የመጣን ነው እግዚአብሔር ይመስገን እንደው በአባቴ ቤት ባሪያ መሆን እንኳን ከብዙ ነገሮች ከዚህ ካለሁበት ይሻል እንጂ እዛ ቤት ሲሄድ አንድ ነገር አለ ብሎ ነው የመጣው እዛ ደሞ ቤት ነበሩ እንንትና እነ ፈሪሳውያን ድሮ እንደተዘመረላቸው ወይ ፈሪሳውያን በነናቸው ይዩ ጸዳል መፈንጠቁን ከችግር ተይዩ ብሎ ተስፈጋቢ ሰው የሚዘምሩ አንድ መዝሙር ነበርና እቤት ውስጥ ተቀምጠው ለምን ድነው ፍሪዳ ሚታረደው ብሎ ይናደዳሉ ፍሪዳ ይታረድ ብሎ እስኪ አሜን ብሎ እስኪ አሜን አራ ጨብጭቡ እንዴ ለምን ይታረድ ይታረድ አሜን እግዚአብሔር ይመስገን ክርስትና የጾማ ቤት ነው አሜን ሃሌሉያ በረከት በበረከት ቤት እንዴት አድርገን ነው እኛ እኮ ከሪያና ከንትን ዓለም ወተናል ጌታ ኢየሱስ ነው ካለ ይሄ እኮ የመጽሐፍ ቅዱስ ነው አሜን ይታረድ ያለው ማን ነው እሱ ነው አሜን ልጁ በጣም ጣቦት እንኳን አርድ ምናምን አምሲል ምንም በቃ አትናደድ አትቆጣ ግድ የለም እርተረጋጋ የኔ ሞሬ ሁሉ ያንተ ነው መብላት ከፈለክ ብላ እግዚአብሔር የተመሰገነ ይሁን የኔ ሆነ ሁሉ ያንተ ነው ብሎ ላከው ይሄን ስታስቡ ታቃላችሁ ነው በቃ እግዚአብሔር ሰይጣን እንዴት አርጉ ተስፋ ያስቆርጣችኋል እንደዚህ ያስባችሁ ያስቆርጣችኋል ነው አባታችሁ ቤት ይሄ ሁሉ ይያለ ስለምሮ ሊጨንቃቸው አይችልም እግዚአብሔር ይመስገን የመጨረሻ የእምነት እርምጃ እንውሰድ አሜን ባሉስኪ አሜን መጽሐፍ ቅዱስ ያልመስላችሁ ተመሴጅ ባይብል ዕብራውያን 11 ሲናገር በእምነት አብርሃም እንዲያደረገ በእምነት ያዕቆብ እንደዚህ ያደረገ በእምነት ኖህ እንዲያደረገ ማለት by act of faith በእምነት እርምጃን በመውሰድ ይላል እነዚህ ሰዎች የተሰጣቸውን የተስፋ ቃል አገኙ አሜን በእምነት እርምጃን ሲወስዱ የተሰጣቸውን አሁን መናወራው የተስፋ ቃል ማደረጉ ይላል አገኙ ነገስታትን ድነሱ የሳትን ኃይል አጠፉ እግዚአብሔር ይመስገን የማያጠፉት ነገር አልነበራቸውም የአንበሶችን አፍ ዘጉ እግዚአብሔር ይመስገን አሜን ታቃላችሁ የእግዚአብሔርን ቃል ስታምኑ እንደ ወንድማችን ጉልማ ሞትን ዝግት አሜን ባሉ እስኪ እግዚአብሔር ተመሰገነ ይሁን እንደዛ ነው ሞት በእኔ ላይ ሲመጣ ይቻለው ግን ያደረኩት ነገር ባለፈው ነግሬያችኋለሁ በጌታ ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በውስጣችን ስላለ ለሚሞተው ሰውነታችሁ ህይወትን ስለሚሰጠው እዚህ ውስጥ ካለ ብዬ በሽታን አራገፍኩ አሜን ማራገፍ እግዚአብሔር ተመሰገነ ይሁን እንዴ በሽታ ቤታችሁ ተቀምጡ አይባልም እግዚአብሔር ተመሰገን ተራገፍ እግዚአብሔር ይመስገን ድነት እኛ ቤት አትገባም አሜን እግዚአብሔር ይመስገን ምን ሊሰራ ይገባል እኛ ዘራችሁ ተቀይሯል አሜን በሉስኪ ታቃላችሁ እንደዚህ ካልተናደዳችሁ እንደማትቀየሩ ልጅ እኮ ሪያ ቦታ ሲበላ ኖሯል ወደ አምሮ ሲመለስ ኖ ማለት ጀመረ እግዚአብሔር ተመሰገን በጣም ጮህ እኮ ነው እግዚአብሔር ይመስገን አንቺ መካ ነው ዘምሪ ጮህ ይልልበይ ተስፋፊ አይደል ያላት ይገርማችኋል ክርስትና ካልተናደዳችሁ ማትቀይሯችሁ ነገሮች አሉ ይቺ ጨንጓሬ ደግሞ አሁን በማለት አይቀየርም እግዚአብሔር ይመስገን አሜን ምን ልታረግ መጣሽ ካለቻት ግን ድራሽ አባቷ ይጠፋል ሃሌሉያ አጨብጭቡ አሜን እግዚአብሔር ይመስገን ለምን እንደው ታቃላችሁ ለእግዚአብሔር መንግስት ግፈኞች ማረጋታል ይላል ይነጥቋታ ሃሌሉያ ግፈኛ በመሆን የእግዚአብሔር መንግስት አድቫንስ ታረጋለች ትሰፋለች እግዚአብሔር ተመስገን ትሰፋለች ወደ ቀኝ ትሰፋለች ወደ ግራ ትሰፋለች የእግዚአብሔር መንግስት ግፈኞች ይነጥቋታል
እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ምንድነው ያለው መሰለ? እዛ ሲኦል ባለበት ማለት ነው ሰይጣንን እያዞራ ሳይየው ካለ በኋላ እዛ ገብቶ ቁልፉን ምንጨቀና እያለው የሞትና የሲኦል ቁልፍ በጀ ነው። እግዚአብሔር ይመስገን። ሃሌሉያ። በጀ ነው። በማንም እጅ አይደለም። ሞት አያስፈራራችሁ። አሜን። በሽታም አያስፈራራችሁ። እግዚአብሔር ይመስገን። ለምን? የሞትና የሲኦል ቁልፍ በነጅ ነው ብሎ ተናገረ ሰጣን። እግዚአብሔር የተመሰገነ ይሁን። በማንም እጅ አይደለም የኛ ህይወት። እግዚአብሔር ይመስገን። ለምን? ክርስቶስ አሸንፎታል። አሜን። እንደውም ማለት በዚህ ዓለት ላይ ቤተክርስቲያንን እሰራለሁ የገሃነም ደጆችም አይችሏትም። አሜን። በዚህ ዓለት ላይ እሰራታለሁ የገሃነም ደጅ አይችሏትም። እግዚአብሔር ተመሰገነም። ክርስቶስ የሰበከው ወንጌል እንደዚህ ነው። ስለ መንግስት ሲሰብክ መንግስት ነው። ቤተክርስቲያን ሲሰብካት የሆነ ጭምተኛ ምናምን አርጎ አይደለም የሚያስቀምጣት፣ የገሃነም ደጅን ታንቀጠቀጣለች ያለች። የገሃነም ደጅ ምን ታቃላችሁ? ገሃነም ሰዎች እንዳይደርሱበት በዛ ዘመን ቋንቋ ከተማው ታጥሮ ምንም እንዳይደርስበት ተደርጎ ነው የተሰራው። ጌታ ግን ሲናገር ወደ ገሃነም ደጅ ራሱ ትሄዳላችሁ አለ። ሃሌሉያ። የቆለፉትን ከተሞቻቸውን ትሰብራላችሁ አለ። በድሮ ቋንቋ እንደተናገረው ማለት ነው። እነሆ በፊቱ ሄዳለሁ፣ የናሱን ደጅ ሰብራለሁ፣ የብረቱን መወርወሪያ ቆርጣለሁ። አሜን። ተራራውን ትክክል አደርጋለሁ፣ ጠማማውን መንገድ አቀናዋለሁ፣ በስውር የተሰወረውን መዝገብ እሰጥሃለሁ፣ ሀብቱን እሰጥሃለሁ፣ በስሜ ጠርቻለሁና አትፍራ። አሜን። በእሳት ውስጥ ባለፈ ጊዜ አትቃጠልም፣ ነበልባሉ አይፈጅህም። በውሃ ውስጥ ባለፈ ጊዜ ምን አትሆንም? አትሰጥምም። አሜን። አጨብጭቡ። ሃሌሉያ። ሳስብለው ለቤት ተነሳ ውለታው እንዴት ይረሳ ምክንያቱ እንዲህ መሆኔ